ሰላም ስራ እንዴት ይዟችኋል? ጠፍቼ ነበር። አሁን በአዲስ መንፈስ በአዲስ የስራ ሞራል እንደገና ተመልሻለሁ። በተለያዩ አጋጣሚዎች ነበር የጠፋሁት። አሁን በአዲስ ኮርስ አዲስ ትምህርትን ለመጀመር በነበረበት በኤሌክትሪካል ኢንስታሌሽኑ ላይ የተለያዩ ሀሳቦችን ጨማምሬ አሁን ደግሞ ድጋሚ ወደ ስራ መጥቻለሁኝ። በዛሬው የምናየው ፕሮግራማችን ወይ ደግሞ ትምህርታችን የሚሆነው ምንድን ነው? የሲንግል ፌስ ቆጣሪ ከመብራት ኃይል እስከ ቆጣሪ ድረስ ያለውን እና ከቆጣሪ በኋላ ደግሞ ወደኛ ወደ ቤቶቻችን ወደ ተለያየ ቦታ ላይ የምንዘረጋቸውን ገመዶች እንዴት እንደምንዘረጋ እንዴት እንደምንሰራ እሱን በዛሬ ፕሮግራማችን እናያለን። ይሄ ማለት ግን ያው እንደምታውቁት በእኛ ሀገር ስታንዳርድ ቆጣሪ በሁለት አይነት ደረጃ ነው ያለው፣ በሲንግል ፌስ ቆጣሪ እና በስሪ ፌስ ቆጣሪ ነው ያለው። የዛሬው ትምህርታችን እንግዲህ የሚሆነው ምንድነው በሲንግል ፌስ የምንሰራውን ቆጣሪ ነው ላስጎበኛችሁ ወይ ደግሞ ላሳያችሁ ፈለኩትና የሲንግል ፌዙን ከትራንስፎርመር ወጥቶ ሲንግል ፌዙ እስከ ቆጣሪ ድረስ ያለው ዝርጋታ አንድ። ሁለተኛ ላይ ደግሞ ሲቀጥል ደግሞ ምንድነው ከቆጣሪ እስከ ቤቶቻችን ውስጥ አስገብተን ቤቶቻችን የምንጠቀማቸው እቃዎች ያ መብራት ለምን ለምን እንጠቀመዋለን? ሰዎች አብይ በተለያየ መልኩ ነው የሚጠቀሙት። ስለዚህ ያን ነገር እንዴት መዘርጋት እንዳለባቸው እንዴት ማስኬል እንዳለባቸው አንደኛው ከአንደኛው ጋር መገናኘት እንደሌለበት እሱም አሳያችኋለሁ። ይሄንን ስናይ ያልገባችሁ ነገር ካለ ጥያቄያችሁ በኮሜንት ላይ መጻፍ ትችላላችሁ። ያንን ነገር ስናይ ግን አሁን በኢንትሮዳክሽን ደረጃ ነው ነገርኳችሁ። ከዛ ዲያግራሙን ደግሞ እየሰራው ዲያግራሙን ደግሞ አሳያችኋለሁ እንዴት እንደምንሰራው በዲያግራም ደረጃ። ሲቀጥል ደግሞ ፕራክቲካሊ ላይ ደግሞ አሳያችኋለሁ ፕራክቲካሊ ኮምፖነንቶቹን ወይ ደግሞ ስዊቾቹን ኮኔክት እያደረግን። ከዛ ሲቀጥል ደግሞ ብሬከር እንዴት አድርገን በብሬከር እንደምንጠቀመው አሳያችኋለሁ። ዝርጋታ ለመብራት በአንድ ብሬከር እናደርግ እንችላለን፣ ለሶኬት ሌላ ብሬከር እናደርግ እንችላለን። ቤቶቻችን ውስጥ የምንጠቀማቸው እቃዎች ለምሳሌ ፋን ካለን ፋኑ ለብቻ በሌላ ብሬከር እናደርገዋለን። ሌሎች ኢኩፕመንቶች ይኖሩናል ለየብቻ ልናስኬዳቸው የምንፈልጋቸው እና እነሱን ነገሮች እንዴት አድርገን እንደምናስኬድ ፕራክቲካሊ አሳያችኋለሁ። ለዛሬ የምናየው የሲንግል ፌዝን ቆጣሪ እንዴት አድርገን እንጠቀማለን እንዴት አድርገን እንሰራዋለን የሚለውን ነገር በፕራክቲካሊ በኮርስ ደረጃም አሳያችኋለሁ። ያልገባችሁ ነገር ካለ ዩ ዌልካም በሁሉም ነገር በኮሜንት ላይ ጻፉልኝ። ሌሎች ነገሮችም ካሉ እስከ ወደፊት አብረን እያወራን እንሄዳለን። አድራሻዬን ቴሌግራም ላይ ማብራሪያታ ቻርላችኋለሁ። እዛ ላይ ተገናኝተን እያወራንበት መንገድ እንሄዳለን ማለት ነውና ያልገባችሁ ጥያቄ ካለ ዩ ዌልካም። አሁን ቀጥታ ወደ ምን ነው የምንሄደው ማለት ነው። ኢንትሮዳክሽን ሰጣችሁ እንደምን እንደምንሰራ አሁን ቀጥታ የምንሄደው ደግሞ ዋይሪንግ ዲያግራሙን ነው የማሳያችሁ። ዋይሪንግ ዲያግራሙ ከትራንስፎርመር እስከ ቆጣሪ ከቆጣሪ በኋላ ደግሞ እስከኛ እቃዎች ድረስ ያለው ነገር እንዴት እንደምንዘረጋ በሶስት ከፋፍለን ማለት ነው። ከትራንስፎርመር እስከ ቆጣሪ፣ ከቆጣሪ እስከ ብሬከር፣ ከብሬከር ወደኛ እቃዎች ለምን ለምን እንጠቀማለን የሚለውን ነገር በዋይሪንግ ዲያግራሙ አሳያችኋለሁ። እሱ ነገር በጥሞና ከተረዳችሁ በኋላ ወደ ፕራክቲካሉ ስንገባ ደግሞ ብዙ አይከብዳችሁም ማለት ነውና ያልገባችሁ ነገር ካለ በጥያቄ መልኩ በኮሜንት ላይ አስቀምጡልኝ። ድጋሚ እየሰራው እንሄዳለን ማለት ነው። ከዚህ በፊት በሰራዋቸው ኮኔክሽኖች ላይ ያልገባችሁ ነገር ካለም ግልጽ ያልሆነ ነገርም ካለ ድጋሚ ጠይቁኝ። እንደገና በሌላ መልኩ ደግሞ መልሼ ላስረዳችሁና ልሰራላችሁ እችላለሁ። ስለዚህ የዛሬ ወደዛ ስለምንሄድ መልካም ቆይታ ይሁንላችሁ። በዛኛው መልኩ ነው የምንቀጥለው። እሺ ጓደኞቼ እንዴት ናችሁ? ሰላም ነው? አሁን ደግሞ ወደ ዋይሪንግ ዲያግራማችን መጥተናል። ዋይሪንግ ዲያግራማችን እናያለን። ቶታሊ ዋይሪንግ ዲያግራማችን በሲምፕል ወይ ነው እኔ ያስቀመጥኳቸው እነዚህ ናቸው። እቺን ይመስላለች ብዬ ነው የሳልኳት። እንግዲህ ዋይሪንግ ዲያግራሟን ያው ከላይ እንደምታዩ ሲንግል ፌዝ ኢነርጂ ሜትር
installation ሆኖ ከ ቆጣሪ አሜሪካ ትራንስፎርመር እስከ ቆጣሪ ከቆጣሪ በኋላ ደግሞ እስከኛ ሎድ ድረስ ማለት ነው። አሁን እኔ ባጭር መንገድ በግልጽ እንድትገባችሁ አድርጌ ነው ያስቀመጥኳት። ይሄ ከላይ የምታዩት እቺ ላይን 1 ላይን 2 ላይን 3 ከዛ ኒውትራል አለን። የነዚህ ሳይዶች ቲንክ እንድታርጉት መፈልገው ከትራንስፎርመር ሳይድ ነው የመጡት። ከትራንስፎርመር ወጪ ነው እስከ ትራንስፎርመር ያለውን በሌላ ፕሮግራም ሰራላችኋለሁ። ከትራንስፎርመር በኋላ ያለውን ነው አሁን ያሳያችኋለሁ። የሲንግል ፌዝ ሌት ሲ እነዚህ ፖሎች ናቸው ብላችሁ ሰቡት። ይሄኛው ፖል ነው ልክ የሚያልፍ ፖል ነው። ይከተላል ወደዚህ ሌላ ፖልም ሶስተኛ ፖል ከዛ አራተኛው ፖል ሌላ ፖል ይከተላል ብላችሁ ሰቡት ወደዚህ። እነዚህ በእያንዳንዱ ፖሎች ላይ ላይን 1 ላይን 2 ላይን 3 ኒውትራል ሆኖ የሚያልፉ ፖሎች አሉ በየመንገዱ የምታዩዋቸው ማለት ነው። ልክ ይሄን አንደርስታንድ ካደረጋችሁ በኋላ እዚህ ጋር ቤት አለ ብለን እንሰበውኛው ልክ ለኛ የሚሰጠን ለሲንግል ፌስ ሲሆን እቺኛቷ ኒውትራላችን ነች ኖርማሊ ኒውትራል ነች። እዚህ ጋር ደግሞ ላይን 1 ላይን 2 ላይን 3 ዎች አሉ ከአንደኛው ላይን ላይ ታፕ ተደርጎ ይሰጠናል። ልክ በቤታችን አካባቢ ላይ ሌላ ፖል እንደ ቤታችን ርቀት ወይ ሌላ ፖል ያቋቁማሉ ካልሆነ ደግሞ ከዛው ዳ ዳይሬክት ይሰጡናል። አሁን ለምሳሌ እኔ ያረኩት ምንድነው ከቤታችን አጠገብ አንድ ፖል ቆማል ብዬ ነው የወሰርኩት። እቺን ፖል ከዚህ አንድ ፌዙ መጣ ከዚህ ኒውትራል መጣ እዚህ ጋር ታፕ አደረጓትና ቀጥታ ወሰዷት። እቺ ቆጣሪያችን ነች ወይም ኢነርጂ ሜትር ማለት ነው። ኢነርጂ ሜትር ወይም ቆጣሪ ብላችሁ እቺን ወሰዷት እቺ ፓርት ማለት ነው። ልክ ፌዛችን ይመጣል በፖል አልፎ ቆጣሪ ላይ ስታዩት ከውስጥ በኩል ተፈቶ እንደዚህ ኮኔክተሮች አሉት። ኮኔክት ማለጋ ለቆጣሪ ማግቢያ ከዛ ከቆጣሪ እንደገና ወጪ ማለት ነው። ወጪው ለማን ነው የሚሄደው? ለኛ ማለት ነው። ለቆጣሪው ግን እንዲያነብ እዚህ ጋር ሬዲንግ ዲስፕሌይ አለች የምታነብ ማለት ነው። ዲስፕሌይ አለች እሺ ጋር የምታነብልን ልክ ከዚህ መጥቶ ፌዙ ይሰጠዋል። ከዛ ደግሞ ኒውትራሉ መጥቶ ይገባለታል። ይሄ ኒውትራል ነው ይሄ ደግሞ ፌዝ ነው ማለት ነው። ልክ በዚህ ፎርም ይገባል። ከዚህ ከገባለ በኋላ ከቆጣሪ ወጪ ይኖረናል። ይሄ ወጪ ማለት ነው እቺ ወጪ ፌዛችን ነች ፌዝ። ይሄኛው ደግሞ ኒውትራል አሁንም ኒውትራላችን ማለት ነው ወጪ። ቀጣ ፌዙ ይሄድና ቆጣሪ ላይ ካለ አይታችሁት ከሆነ ምን አለ ብሬከር አለን አይደለ? እቺ ብሬከር አለ ቀጣ ከዚህ ወጣና ብሬከር ላይ ይገባል። ከዛ እንደገና ከብሬከር ይወጣል ወደኛ ወደምንፈልገው እቃ ይሄድልናል ማለት ነው። አሁን ከፌዝ መጥቶ እስከ ቆጣሪ ድረስ ያለን ኢንስታሌሽን ይሄን ይመስላል ነው። ኒውትራል አለን ይመጣል። ከዛ ከሶስቱ ፌዞች ላይ ከአንዱ ላይ ታፕ ተደርጎ ሲንግል ፌዝ ይሰጠናል። ለቆጣሪ ጋር መጥቶ ይገባል ማለት ነው። ከዚህ በኋላ ከቆጣሪ በኋላ የሚሄደው ምንድነው ማለት ነው? ስንት ገመድ ነው? ሁለት ገመድ ፌዝና ኒውትራል። ይሄ ፌዛችን ነው እቺ ደግሞ ኒውትራላችን ነች። አሁን እኛ ከቆጣሪ በኋላ የምንጠቀመው ለተለያየ ነገር ነው። እኔ እንደ ምሳሌ ያስቀመጥኩት ስንት ነገር ነው? 1 2 3 4 5 ላምፕ ላምፖሎች ለሶኬት ቤቱስ ፋን የምንጠቀም ከሆነ ፋን ኤሌክትሪክ ምጣድ የምንጠቀም ከሆነ ኤሌክትሪክ ምጣድ ልብስ ማጠቢያ ማሽን የምንጠቀም ከሆነ ለማሽን ከዛ ላይ የምንጠቀመው ምንድነው? ሌሎች ነገሮች ካሉ ይቀጥላሉ። እዚህ ጋር ምን እናደርጋለን? ብሬከር እናስቀምጣለን ማለት ነው። እነዚህን እኔ ለመስራት ያሰብኩት ለምንድን ነው? የተለያዩት እነዚህ አምስቱ አይነቶች ሎድ አለኝ ብዬ ተቀማሉ ብዬ ወሰንኳቸው ናቸው። ለምሳሌ ለላምፕ አንድ ብሬከር ሰጠሁት፣ ለሶኬት ሌላ ብሬከር፣ ለፋን ሌላ ብሬከር፣ ለኤሌክትሪክ ምጣድ ሌላ ብሬከር፣ ለልብስ ማሽን ሌላ ብሬከር ሰጠሁት። እነዚህ አንድ 2 3 4 5 ምንድናቸው? ብሬከሮች ናቸው። ብሬከር እንዴት እንወስናለን ባለ ስንት አምፕ ነው ምናምን የሚለው ነገር ደግሞ ሌላ ፕሮግራም ሌላ ቪዲዮ ሰራላችኋለሁ። ኖርማል አይሆን ግን ኢንስታሌሽን ምን ማሳያችሁ። ልክ ከቆጣሪ ከብሬከር መጣችና የመጀመሪያው ብሬከር ላይ አስገባዋት። ከዛ ለምን አደረኩኝ? እነዛን ብሬከሩ በሙሉ ሸንት አደረኩለት። ሸንት አደረኩት። ስንት ከዚህ በኋላ ሌላ ብሬከር ካለኝ መቀጠላለሁ ማለት ነው። ሸንት አድርገው ሰርኩ። ከዚህ በኋላ ምን አለ? ወጪ አለኝ።
ወጪን ግን እኔ ነኝ የምወስደው ለላምፕ ሰጠሁት። ይሄኛውንም ለሶኬት ለፋን ምናምን አድርጌ ሰጠሁት። ከዛ ኒውትራሌን ግን ቀጥታ ከዚህ ወስጄ ከቆጣሪ ጋር ያለ ብሬከር ከቆጣሪ ቀጥታ ወስጄ ምን ላይ አደረኩት? እዛው ውስጥ ላይ አድርጌ ኮኔክተር ሰራውለት። ኮኔክተር ማለት የማናገናኝበት ኒውትራል ስለሆነ አንድ ላይን ላይ ነው ያለው። ከዛ ታፕ ያረኩ ብቻ መውሰድ ነው ማለት ነው። ዋናው ምንድነው? ብሬከር ላይ ነው። አሁን እቺኛቷን ብሬከር ኦን ሳደርጋት ላምፖቹ በሙሉ ብላምፕ አምፖሉ ጀስቷቹ በሙሉ ይበራሉ ማለት ነው። ሌላው እቺኛቷን ባጠፋት ይሄኛው ሶኬቶች ግን አይጠፉም ይሰራሉ። ለምን? ፓራራል ነው የተሰጠው። ሲሪየስ አይደለም። ለብየ ብቻ ራሱ ነው ሸንት ተደርጎ ፓወር ተሰጥቷል ማለት ነው። እያንዳንዱ ነው ልክ ኤሌክትሪክ ምጣድ መጠቀም ስፈልግ እጄችን ብሬከር ኦን አደርጋታለሁ ተጠቀማለሁ። ማጥፋት ስፈልግ ደግሞ እጄ ኦፍ አደርጋታለሁ። ስለዚህ ኤሌክትሪክ ምጣድ ይጠፋል ማለት ነው። ምክንያቱም የልብስ ማሽንና አምፖል ሶኬቶች አንድ ላይ መሆን የለባቸውም። ልብስ ማጠቢያ ማሽን ኤሌክትሪክ ምጣድ ማለት ነው። በፈለግንበት ሰዓት ነው እናበራው፣ በፈለግንበት ሰዓት ነው እናጠፋው። ስለዚህ ምንድነው የሚሆነው? ፓወር ለየራሱ በብሬከር እናሳልፋለን ማለት ነው። ሌላው ልክ ላምፖል ብቻ ኮኔክት ሳደርግ ከብሬከር ፌዙን ወስዳለሁኝ። ከዚህኛው ጋር ኒውትራል ስለሚፈልግ ከዚህ ጋር ማጥቼ ሌላ ገመድ ዘርግቼ ኒውትራሏን ታፕ አደርጋታለሁ። እዚህ ጋር ኒውትራሏን እዚህ ጋር ኮኔክት አደርግለትና ከዚህ ፌዝ ከዚህ ኒውትራል ሰጠዋለሁ። ላምፖች ይበራሉ ማለት ነው። ሶኬትም ከዚህ አንድ ሶኬት ኒውትራሏን እዚህ ጋር ማጥቼ ታፕ አደርግለታለሁ፣ ይበራል፣ ያገኛል ማለት ነው። ልክ በዚህ መልኩ ነው የሲንግል ፌዝ ኤሌክትሪካል ኢንስታሌሽን የሚሰራው ማለት ነው። ጥያቄ ካላችሁ ያልገባችሁ ነገር ካለ መጠየቅ ትችላላችሁ። በነገራችን ላይ ይህቺ ዋይሪንግ ዲያግራም በጣም ቀላልና በጣም ሲምፕል በሆነች ወይ ነው ያስረዳዋት። ሪቫይዝ ያደርጋት አንድ ጊዜ ከመብራት ይመጣ። ሶስት ላይኖች አሉን፣ ሶስት ፌዝ አለን። እሱን አንዱን ፌዝ ነው የምንጠቀመው። ከዛ ኒውትራል አለ እቺ ጋር እቺ ጋር ታምፕ አድርጌ ያመጣው ለቆጣሪ ተሰጠው። ከዛ ቆጣሪ ወጪው ምን ሆነ? ፌዙ ብሬከር ላይ ገባ፣ ከብሬከር ወጣ። ሌሎች ለእኔ ለምጠቀማቸው እቃዎች ለብሬከሮች ሰጠሁት፣ አለቀ። ከዛ ኒውትራል ወስጄ በኮኔክተር አደረኩኝ። ከዛ ብሬከሮቹን ግን ለምን ለየዋቸው? ለምጠቀማቸው እቃ ላምፕ ወይም አምፖል፣ ሶኬት፣ ፋን፣ ኤሌክትሪክ ምጣድ፣ የልብስ ማሽን ይቀጥላል። ሌሎች ካሉኝም ሸንት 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 አድርጌ ፓወር ሰጠዋቸው ማለት ነው። ለምንድን ነው እዚህ ጋር ኤሌክትሪክ ምጣድ ስለኩስ አምፖል መብራት የለበትም። አምፖሉ ሲበራ ኤሌክትሪክ ምጣድ መብራት የለበትም። እንደፈለግኩ መቆጣጠር መቻል አለብኝ። ስለዚህ ምን መሆን አለበት? ሁሉም የየራሱ መሆን አለበት። ለዛ ነው በብሬከር ኮኔክት አድርጌ የወሰድኩት። ስለዚህ ያማ ያልገባችሁ ጥያቄ ካለ መጠየቅ ትችላለህ። እሺ ጓደኞች እንዴት ናችሁ? ደህና ናችሁ? ሰላም ነዋ። የሲንግል ፌዝ በሸንት እንዴት አድርገን እንደምናያይዝ ላሳያችሁ ነው። ለምሳሌ ያክል እቺ ገመድ ከቆጣሪ የመጣች ብለን እንውሰዳት። ከቆጣሪ መጣች ፌዝ እና ኒውትራል ብለን እንውሰደው። ከቆጣሪ መጣ። ከዛ ልክ ይታያቸዋል። ከስር ያሉት ምንድን ናቸው? እነዚህ ሸንት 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 ተደርገው ማለት ሎድ የተሰጣቸው ለእቃ የሄዱ ናቸው። ይታያቸዋል በዚህ በኩል ይህንን ወደ እቃ የሄደ ነው። ይሄ እዚህ ጋር ይባላል። ይሄ በዚህ ገመድ መጥቶ እንዳለ በዚህ ወደ ላይ ወደ እቃ የተሰጠ ነው። ይሄ ፓርት ማለት ነው። ከላይ ነው ግን አሁን ሸንት ያለው እዚህ ጋር ሸንት የተደረገው በወጥ ገመድ በአንድ እያንዳንዱ እንትን ስለሆነ ነው። ከላይ ያለበት እናሳያቸው። ሸንት እንደተደረገ እና ያ ነገርለ ይህ ነጩ ገመድ ማለት ነው። ይሄ ሸንት የተደረገ ነው። እያንዳንዱ ላይን ሸንት ተደርጓል። አሁን እቺ አንድ ፌዝ ነች። እቺ ሁለተኛዋ ብሬከር ነች። እቺ ሶስተኛ ብሬከር ነች። እቺ አራተኛ ነች። ልክ በዚህኛው ነው። ይህን ኦፍ ሳደርግ ሌላ ቦታ ነው የሚሄደው። ከዚህ በኋላ እየሰጠነው ሎድ ለምሳሌ እቺኛቷ የመጀመሪያዋን ቀይ ለሶኬት ሊሆን ይችላል። ሶኬት ብቻ ነው ኮንትሮል የምታደርገው። ይሄኛው ደግሞ በምንድን ነው? ለአምፖል ብቻ ሊሆን ይችላል። ይሄ ደግሞ ለኤሌክትሪክ ምጣድ፣ ይሄ ደግሞ ለተለያዩ ለፋን ሊሆን ይችላል የሰጠነው እና የሲንግል ፌዝ ኮኔክሽኑ በዚህ ፎርም ነው የሚሆነው ማለት ነው። ከላይ ግን አንድ ፌዝ ገባለት እና ሁሉንም ሸንት አድርጓቸዋል ማለት ነው፣ እንደምታዩት ማለት ነው።